ሰላም እንዴት ናችሁ? ዲቻናል ሰዎች ነው። አይኔ ዛሬ ደግሞ የ2006 ዓመተ ምህረት የአፕቲቲዩድ ኢንትራንስ ኤግዛም ጥያቄዎችን ነው የምንሰራው። ጥያቄዎቹ በፓርት 2 ላይ የምንሰራው። ይሄ ማለት ኳንቲቴቲቭ ሪዞኒንግ ፓርት ላይ የመጡት ነው። ኳንቲቴቲቭ ሪዞኒንግ ፓርት ላይ የመጡት ጥያቄዎች ከ36ኛው እስከ 60 ያሉ ጥያቄዎች ናቸው። በዚህ ዓመተ ምህረት አብዛኛውን ጊዜ ስትመለከቱ ከ2003 ጀምሮ እስከ 2013 ድረስ ያሉትን የኢንትራንስ ኤግዛም ጥያቄዎች ከዚህ ፓርት ላይ የመጡት ከ36 እስከ 60 ያሉ ጥያቄዎች ናቸው። ያ ማለት ብዛታቸው 25 ነው ማለት ነው። የቀሩት 35 ጥያቄዎች ደግሞ የሚመጡት ከኳሊቴቲቭ ሪዞኒንግ ወይም ከእንግሊዝኛ ፓርት ላይ የመጡ ናቸው እና እነኛን ደግሞ ከ1 እስከ 35 ያሉትን በሌላ ቪዲዮ ሰራላችኋለሁ ማለት ነው። ዛሬ ከ36 እስከ 60 ያሉትን ጥያቄዎች ከ36 እስከ 45 ያሉትን እንሰራለን። ቀጣይ ደግሞ የሚቀሩትን በሌላ ቪዲዮ ሰራላችኋለሁ ማለት ነው። የ36ኛው ጥያቄ ስንመለከት ምንድነው የሚለን? solve each of the given problem in question 36 up to 56 below and select the best answer from the given alternative. በዚህ ዓመተ ምህረት ላይ የተጠየቁ በዚህ ዓመተ ምህረት ላይ የመጡት ከ36 እስከ 56 ላይ ያሉ ጥያቄዎችን እንደ ምርጫው ኮንቴክስት አድርጋችሁ ቤስት የሆነውን አንሰር ፊት የሚያደርገው ምረጡ ነው የሚለን። ከ56 እስከ 60 ያሉ ጥያቄዎችን ደግሞ የምንሰራው ዳታ ኢንተርፕሬቴሽን ጥያቄዎች ናቸው። ከዚህ ጋር ማወቅ ያለባችሁ ነገር ምንድነው? ዳታ ኢንተርፕሬቴሽን ጥያቄዎች በየአመቱ 5 ጥያቄዎች ይመጣሉ። እነኛ ጥያቄዎች ደግሞ ታቡላር ዳታ ናቸው። in the form of table ይሰጠንና እነኛ እንዴት ነው ኢንተርፕሬት ማድረግ የምንችለው? ስታቲክስ ኤንድ ፕሮባቢሊቲ ላይ የተማራችሁትን ተጠቅማችሁ ከዛ ላይ የምትሰሯቸው ናቸው። ስለዚህ ከ36 እስከ 56ኛው ጥያቄ ያሉ ጥያቄዎች ምንድናቸው ማለት ነው? ሲምፕል የሆነ ማቴማቲክስ ጥያቄዎች ናቸው። 36ኛውን ትንመለከት ምን እንደሚለን? which one of the following number does not satisfy the inequality x minus 3 greater than 3x minus 2 a minus 3 b minus 1 c 0 d minus 2 ይላል። ይሄንን ኢኒኳሊቲ ሳቲስፋይ የማያደርገው ቁጥር የትኛው ነው ነው የሚለን። ይሄን በቀላሉ ቼክ ለማድረግ ምንድነው የምናደርገው? ሁሉንም ምርጫዎች ቼክ እናደርጋለን። ከዛ ይሄንን ኢኒኳሊቲ ሳቲስፋይ የማያደርግ ከሆነ መልስ ይሆናል ማለት ነው። x minus 3 greater than 3x minus 2 is the given inequality. When we can check for a, which means where x is equals to minus 3, we will simply substitute this on the equation and rearranging it. Finally, you get minus 6 greater or equal to minus 11. It is true. So a ላይ ያለው ምንድነው ማለት ነው? ይሄንን ሳቲስፋይ ያደርግልናል። b ላይ ያለውን ደግሞ minus 1 ስንተካ minus 1 minus 3 greater than 3 times minus 1 minus 2 ይሆናል። ፋይናሊ ይሄን ስናቀለው minus 4 greater than minus 5 ይሆናል። ይሄኛው ሳቲስፋይ ያደርግልናል ማለት ነው። ሲ ላይ ያለው ደግሞ የሰጠን 0 ነው። 0 ኤክስ ቦታ ላይ የምንተካ ሰዓት 0 minus 3 greater than 0 minus 2 ይሆናል። minus 3 greater than minus 2 ይላል። ይሄ ምንድነው? ፎልስ ነው። ስለዚህ ይሄኛው ሲ ላይ ያለው መልስ መሆን ይችላል ማለት ነው። ምክንያቱም ይሄንን ኢኒኳሊቲውን ሳቲስፋይ ስለማያደርግ -3 ከ-2 ስለማይበልጥ ማለት ስለዚህ ሲ ላይ ያለው መልስ መሆን ይችላል። ዲን ስንመለከት ግን -2 ስንመለከት -x -3x -2x ይሄንን ሰብስቲቱት በምናደርግበት ጊዜ ቀጥታ ሁለቱን ስናስገባ -5 greater than -8 ብለን መስራት እንችላለን። ስለዚህ ይሄን ኢኒኳሊቲ ሳቲስፋይ የሚያደርግልን ቁጥር ማንኛው ነው ከተባለ ሲ ላይ ያለው ነው ማለት ነው። ምክንያቱም የተሰጠን ኮንዲሽን ስለማያሟላ መልሳችን ሲ ይሆናል። እንደዚህ አይነት ጥያቄዎችን በምትሰሩ ሰዓት አብዛኛውን ጊዜ ሁሉንም ምርጫዎች ላይ ቼክ ማድረግ አለባችሁ። ሜቢ ተሳሳቱ ይችላላችሁ አንዳንድ ቦታ ነው። ሁሉንም ምርጫዎችን ቼክ ማድረጋችሁን እንትን እንዳትሉ። ወደሚቀጥሉት ጥያቄዎች ስንሄድ 37ኛውን ጥያቄ ነው የምናገኘው። dividing 64 quarter and add 5 what is the resulting number? a is 261 b 256 c 21 d 11 ይላል። አንድ ቁጥር አለን። ያ ቁጥሩ ማለት ነው 64 ነው። ያንን ኳርተር አድርገን ነው ከዛ በኋላ 5 ደመርንበት። ምን ማለት ነው? 64ን ኳርተር አድርገን 5 እንደምር የምናገኘው ሪዛልት ስንት ነው? 64 ኳርተር ሲደመር 5 ማለት ነው። እዚህ ጋር ምንድነው የምናደርገው? 64 ሲካፈል ኳርተር ማለት ለ4 ስናካፍለው ስንት እናገኛለን? 16 እናገኛለን። ከዛ ደግሞ እዚህ ላይ 5 እንደምርበት ስንት እናገኛለን? 21 ይሆናል ማለት ነው። ስለዚህ መጨረሻ ላይ መልሳችን ምን ይሆናል? ሲ ይሆናል። እቺ ጥያቄ ደግሞ በጣም ሲምፕል ፕሮብሌም ነች፣ ግን
እንደዚህ አይነት ትሪክ የሆኑ ጥያቄዎች ይመጣሉና አብዛኛው ላይ አብዛኛው ጊዜ የሚጠይቁትም እንደዚህ አይነት ጥያቄዎች ናቸው። 38ኛው ጥያቄ ስንመለከት ምንድነው Ali, Aminat, Yusuf have their own collection of stamps. If the ratio of Ali stamp to those of Aminat stamp is 5:1 and the ratio of Aminat stamp to those of Yusuf stamp is 3:2, what is the ratio of Ali to Yusuf stamp? A 5:1, B 5:2, C 10:3, D 15:2 እነዚህ የተሰጡ ምርጫዎች ናቸው። ምንድነው አሁን እዚህ የተጠየቅነው ስለ ሬሾ ተጠቅመን እንዴት አድርገን ነው የአሊቱ ዮሴፍ ስታምፕ ማግኘት የምንችለው ነው። አብዛኛው ጊዜ የማይቀሩት በየአመቱ የምትጠየቁት ጥያቄ ምንድነው ሬሾ ፐርሰንቴጅ ፕሮፖርሽን 7ኛ ክፍል ማቴማቲክስ ላይ ተምራችኋል፣ ወይም ደግሞ 11ኛ ክፍል ሶሻል ማቴማቲክስ ፓርት ላይ ቻፕተር 11 አካባቢ እዛ ላይ ማለት ገብታችሁ ማየት ትችላላችሁ። ስለ ፐርሰንቴጅ በተለይ በጣም ብዙ ጊዜ ይጠይቃል። ፐርሰንቴጅ ኢንክሪዝ ዲክሪዝ እንዴት አድርገን ነው ፐርሰንቴጅ ካልኩሌት የምናደርገው፣ ሬሾን ተጠቅመን እንደዚህ አይነት ጥያቄዎችን ሶልቭ እንዴት ነው የምናደርገው የሚሉትን አፕሊኬሽኖች በደንብ ማወቅ አለባችሁ ማለት ነው። እዚህ ጋር ጊቭን የተሰጠን ነገር ምንድነው አሊቱ አሚናት ስታምፕ ሬሾ 5:1 ተሰጥተናል። ጊቭን ይሄ የአሚናቱ ዮሴፍ ስታምፕ ደግሞ 3:2 ተሰጥቶናል። የተጠየቅነው ደግሞ ምንድነው እዚህ ጋር ስንል አሊቱ ዮሴፍ ነው። አሊቱ ዮሴፍ። ስለዚህ ይሄንን ለማግኘት ምንድነው የምናደርገው ስንል ሶሉሽኑን ስንሰራ አሊ ስታምፕ ቱ ዮሴፍ ስታምፕ ለማግኘት እነኚህን ቀጥታ እናበዛቸዋለን እርስ በርሳቸው። ያ ማለት እዚህ ጋር አሊ ቱ አሚናት ይባዛ አሚናት ቱ ዮሴፍ ስናደርግ አሚናት በአሚናት ይጠፋና አሊ ቱ ዮሴፍ ይሰጠናል ማለት ነው። አሊ ቱ ዮሴፍ ደግሞ እዚህ ጋር ሪኳየርድ ነው። እዚህ ቁጥር ላይ ሰብስቲቱት ስናደርግ የተሰጠን ነገር አሊ ቱ ዮሴፍ ምን እናገኛለን? አሊ ቱ አሚናት ይባዛ አሚናት ቱ ዮሴፍ አይደል? ስለዚህ ይሄኛው ደግሞ 5 አንደኛ ይባዛ 3 ሁለተኛ ይሰጠናል። ይሄን ሲምፕሊፋይ ስናደርገው 15 ሁለተኛ እናገኛለን። ስለዚህ እንደዚህ አይነት ሬሾች ጥያቄዎችን በመሰሩ ቀላል መልቲፕላይ በማድረግ የሚጣፉ ነገሮችን ታጣፉና መጨረሻ ላይ ፋይናል ሪዛልታችሁ መልሱን ታገኛላችሁ ማለት ነው። መልሳችን ዲ ይሆናል ማለት ነው። በዚህ መሰረት ወደሚቀጥለው ጥያቄ ስንመለከት ስንሄድ የምናገኘው ኩዌስችን ነምበር 39 ነው። which one of the following sum is the largest ይላል። ከነኚህ ድምሮች ውስጥ ትልቅ የሆነው የትኛው ነው ይላል። a 56 plus a 5/6, b 7/17, c a 5/6 plus 7/17, b 6/7 plus 5/11, c 7/8 plus 3/7, d 8/9 plus 1/3 ይላል። ምንድነው ለእያንዳንዳቸው እንሰራና ላርጀስት ቫልዩ ይመጣልንን ማወቅ እንችላለን። ስለዚህ የመጀመሪያውን ስንሰራ 5/6 plus 7/17 በምንደምር ሰዓት የምናገኘው ሪዛልት 1.268 እናገኛለን። ቢ ደግሞ 6/7 plus 5/11 በምንሰራ ጊዜ ሲምፕሊፋይድ ስናደርገው 1.311 እናገኛለን። ሲ ላይ ያሉትን ደግሞ ሲምፕሊፋይድ ስናደርጋቸው 1.304 እናገኛለን። ዲ ላይ ያሉትን ደግሞ አድርገን ሲምፕሊፋይ የምናደርግበት ስንሰራ 1.22 እናገኛለን። ከነዚህ ሰሞች ዘላርጅስት የሆነ የትኛው ነው የሚለን ኤ ላይ ስናገኝተናል 1.268 አገኝተናል። ቢ ላይ 1.311፣ ሲ 1.304፣ ዲ 1.22 ያገኘነው ሪዛልታቸው እዚህ ጋር ያሉት ማለት ነው። ከሁሉም ግን የሚበልጠው ቢ ላይ ያለው ነው። ቢ ላይ ያለው 1.311 ወይም እኩል ይሆናል 6/7 plus 5/11 ስለሆነ ከዚህ ጋር ተመሳሳይ ይሆናል ማለት ነው። ስለዚህ መልሳችን ቢ ላይ ያለው ኦፕሽን ይሆናል ማለት ነው። እንደዚህ አይነት ጥያቄዎችን ስትሰሩ የተለያየ ሜትድ ልትጠቀሙ ትችላላችሁ፣ ግን እንዳትሳሳቱ በዚህ አይነት ሜትድ ብትሰሯቸው ለእናንተ አሪፍ ነው ብዬ አስባለሁ ፐርሰናሊ ማለት ነው። ብዙ ስቴፖች ይችላሉ፣ ግን ትክክለኛውን እንደዚህ በፖይንት ካመጣችሁ በኋላ ዲሳይድ ለማድረግ ይጠቅማችኋል። ስለዚህ ስለ ፍራክሽን የሚጠየቁ ጥያቄዎች እንደዚህ አይነት ሜትድ መስራት ትችላላችሁ። 40ኛው ጥያቄ ስንመለከት which one of the following is equal to 5/6 minus 5/6 ይለናል። ይህን ጥያቄ እንዴት ነው ሲምፕሊፋይድ የምናደርገው? ስለዚህ ደግሞ ከኤክስፖኔንሻል ፋንክሽን ኮንሴፕት ላይ የመጣ ነው። ኤክስፖኔንሻል ፋንክሽኖችን በቀላሉ ሩል አላቸው። እነኛ ሩል ተከትለን ሲምፕሊፋይድ ማድረግ እንችላለን። ስለዚህ
ይህን ሲምፕሊፋይ ስናደርግ የምናገኘው A1/4 B5/4 C 5 to the power of 5 D5 ይላል። ስንት ነው የምናገኘው ቁጥር ነው የሚለን። ይህንን ሲምፕሊፋይ የምናደርግ ጊዜ ማለት ነው እዚህ ጋር -5 ስለሚል 5/6/5 to the power of 5 ማድረግ እንችላለን። ከዛ በኋላ ይህንን ሪአሬንጅ ስናደርገው ምን ይሆናል? እዚህ ጋር 5 to the power of 5 ይጣፋና እዚህ ጋር አንድ 5 ይቀርናል። 5/1/4/1 ይሆናል። ይህን ስናካፍለው አገላብጠን ይህን ስናበዛው 5/4 እናገኛለን። በቀላሉ መልሳችን ቢ ይሆናል ማለት ነው። ያው እንደዚህ አይነት ጥያቄዎችን በምትሰሩ ቀጥታ የ9ኛ ክፍል ላይ የተማራችኋቸውን 10ኛ ክፍል ላይ የተማራችኋቸውን እንዲሁም ደግሞ ከዛ በፊት 7ኛ 8ኛ ክፍል ላይ የተማራችኋቸውን ፓወር ህጎችን ተጠቅማችሁ ቀጥታ መስራት ትችላላችሁ ማለት ነው። ማቴማቲክስ ፓርቱን አብዛኛውን ጊዜ ግን የሚጠየቁት ኢንትራንስ ኤግዛም ላይ የማቴማቲክስ ፓርቶች 7ኛ ክፍል 8 9ኛ 10ኛ ክፍል ላይ ያሉ ማቴማቲክሶች ናቸው እና አንዳንድ ጊዜም 11ኛ ክፍል ላይ ያሉ ሊመጡ ይችላሉ። 12ኛ ክፍል ላይ ያሉት ካልኩለስ፣ ሊሚት፣ ኢንተግሬሽን ምናምን ግን አይመጡም። ከ12ኛ ክፍል ላይ ግን ሲኩዌንስ ፓርቱ ሲኩዌንስ ማለት ሲኩዌንስ ኤንድ ስትሬስ የምትማሩት 12ኛ ክፍል ላይ በፊት 2006 2004 2005 አካባቢ 3 ወይ 2 ወይ 1 ጥያቄ ነበር የሚወጣው። ግን አሁን ቅርብ ሰዓት ላይ 2011 2012 ላይ ከ5 እስከ 8 9 የሚደርሱ ጥያቄዎች ይመጣሉና ሲኩዌንስ ኤንድ ስትሬስ የሚለውን በደንብ ፎከስ አድርጋችሁ መስራት አለባችሁ ማለት ነው። ለዛሬው ከ36 እስከ 40 ያሉትን ጥያቄዎች በዚህ መልኩ አይተናል። ኔክስት ደግሞ የሚቀጥሉትን ጥያቄዎች እንሰራለን ማለት ነው። ይሄ ቪዲዮ ከተመቻችሁ ለጓደኞቻችሁ ሼር አድርጓቸው። ያልገባችሁ ጥያቄ ካለ ደግሞ እዚህ ላይ በምሰራ ሰዓት ኮሜንት ላይ ጻፉልኝ። ከዚህ ጋር ተያይዞ የተለያዩ ጥያቄዎችን መስራት ከፈለጋችሁ ለአንድ ለኢትዮጵያ ተማሪዎች ብቻ ዴቨሎፕ ያደረኩት ዌብሳይት አለ። ዛሬ ገብታችሁ ማግኘት ትችላላችሁ። የሁሉንም ሊንክ ዲስክሪፕሽን ቦክስ ላይ ማግኘት ትችላላችሁ። ኔክስት በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።